ሰላም ሰላም ጤና ይስጥልኝ ውድና የተከበራችሁ የእናት ዓለም ዩቲዩብ ቻናል ተከታታዮች ቤተሰብ እንዴት አላችሁ? አለሁ እግዚአብሔር ይመስገን በጣም ሰላም ነኝ። ቤተሰብ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። አዲስ መረጃ የዛሬ አዲሱ መረጃ ያው በጣም የሚያሳዝናል። በጣም የታዘብኩት ያዘንኩበትና እንዲሁም በጣም የተገረምኩበትም ነገር አለው። አብራችሁኝ እስከ መጨረሻው እንድትቆዩ በትህትና ጋብዛችኋለሁ። ቤተሰብ በመጀመሪያ ግን ከመጀመሪያ በፊት ኢትዮጵያ ላይ ለሚካሄደው የመርጦ የዘር ማጥፋት ወንጀል ፍትህ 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 እላለሁ። ያው መንግስትም ባይኖርም ነገር ግን ሁሉንም ነገር ከእግዚአብሔር ነውና በጣም በሚያሳዝን ሁኔታ ሰው መርጦ ባልተወለደበት ተመርጦ የሚገደልባት ሀገር ኢትዮጵያ ዛሬ ላይ ህጻናት፣ አዛውንት፣ እናቶች በጅምላ እየተጨፈጨፉና እየተገደሉ ነው። ለዚህም ደግሞ ተጠያቂው መንግስት ነው። ምክንያቱም መንግስት ምንድነው ስራው? ስራው ህዝብን በሰላም ማስተዳደርና ፍትሃዊ የሆነ ነገር የሚሰራበት ነገር እንዲኖር ነው እንጂ እንደዚህ ለመገዳደልና ብዙ ነገር ለመደራረስማ መንግስት ምን ያስፈልገዋል? በጣም ያሳዝናል። ነገር ግን እዚህ ጋር እየተጎዱ ያሉት ህጻናቶችና እናቶች እንዲሁም አዛውንቶች ናቸው። ምንም ለማይገኝበት ፖለቲካ እንደዚህ ዘርና ዘር እያጣሉ እያጨፋጨፉ እዚህ ደረጃ ላይ መድረሱ በጣም ያሳዝናል። የእውነት ለመናገር ፍትህ እላለሁኝ። ወለጋ ላይ ለሚካሄደው የጅምላ ጭፍጨፋ በጣም ነው የማዝነው። እንዲሁም ትላልቅ ሚዲያ ያላችሁና ተሰሚነት አለን ብላችሁ የምታስቡ ዩቲዩበሮች ፍትህ እንድትጠይቁ በእግዚአብሔር ስም እጠይቃችኋለሁ ማለት ነው። ወደ ዛሬው መረጃ ሲሄድ እንግዲህ ከሶስት ወር ኦልሞስት ከአራት ወር በፊት ማለት ነው የቤት ሰራተኛ ሆነ የምታገለግል ልጅ ሁለት የምታሳድጋቸው ልጆች እነዚህን ፊት ለፊት የምታያቸው ማለት ነው። ያው ብዙዎቻችን አስረሷቸውን ብዬ አስባለሁኝ። በአሰቃቂ ሁኔታ ቤተሰቦቻቸው በሌሉበት በአሰቃቂ ሁኔታ ገላ ደውላ ልጅሽን ገድያታለሁ እና መተህ ምናምን ብላ ደውላ ለአባቱ እስከ መንገር ድረስ ደርሳለች። ነገር ግን ዛሬ ላይ እንግዲህ ከሶስት ወር በኋላ ማለት ነው እስር ቤት ውስጥ ነበረች ልጅቷ፣ ፍርድ ላይ ነበረች። አሁን ግን ፍርዱን አግኝታለች። እሱ ምንድን ነው ፍርዱ? የሞት ፍርድ ተፈርዶባታል ማለት ነው። የሞት ፍርድ መፈረዱን ተከትሎ ማለት ነው እንግዲህ ገኔ እናውቃታለን ዩቲዩበሯን ማለት ነው። እሷ ያለችው ምንድን ነው? በጣም ደስ ብሎኛል። ኢትዮጵያ ውስጥ ፍትህ ለመጀመሪያ ሰዓት ሲያገኝ ብላ ያው እናት ስለሆነች ደስታዋን ገልጻለች ማለት ነው። አጨብጭባም ምልም ብላለች። ነገር ግን ይሄንን ነገር ከሌላ ጋር በማያያዝ ብዙ ነገር እየተባለላት ይገኛል። እሷ ምናልባት እናት ስለሆነ ስሜታዊ ሆና የተናገረችውና ማጨብጨቧም ሆነ እልልታዋ ለሌላ ነገር ባትጠቀሙበት ላለሁኝ። ምክንያቱም እናት ነች። እናት ደግሞ ሁለት ልጆቿን በአንድ ቀን ማጣት ምን ያክል ከባድ እንደሆነ ሁላችንም ያው እናት የሆነ ሰው ያውቀዋል። እናት እንኳን ባንሆን መቼም ሰው መሆን በቂ ነው ይሄን ነገር ለመረዳት እና ከዛ አንጻር እዩላት የሚል ሀሳብ አለኝ። እንግዲህ እነዚህ የሚያማምሩ ህጻናቶች ሁለቱም በአንድ ቀን በአሰቃቂ ሁኔታ ገላ እጇን ለፖሊስ የሰጠችው የቤት ሰራተኛ ማለት ነው እንግዲህ የሞት ፍርድ ተፈርዶባታል። ያው በጣም ነው የማዝነው ለሁሉም ሁሉም ነገር በሰላም አሳለፍ በትግስት ደግሞ ወይም ደግሞ ቤቱን ለቃ መውጣት ስችል እንደዚህ ማድረግም አልነበረባትም። የዛሬው መረጃ ይሄ ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ላይክ፣ ሼር፣ ሰብስክራይብ በማድረግ አበረታቱኝ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።